የሩሲያው ፕሬዚደንት ቪላዲሚር ቪላዲሚሮቪች ፑቲን በዩክሬን በያዘው ጦርነት የኒኩሌር ጦር መሳሪያ ይጠቀማል የሚል እምነት የለኝም አሉ የአሜሪካው ፕሬዚደንት ጆሴፍ ሮቢኔት ባይደን ባይደን ከሩሲያው ፕሬዚደንት ቪላዲሚር ፑቲን ጋር ወደ ጦርነት እንደማይገቡ የገቡት ሰባራ ቃል ኪዳን ሁላችንንም ሊያስጨርሰን ይችላል ሲሉ አሜሪካውያን ስጋታቸውን ገልጠዋል ይህንኑ ርእሰ ጉዳይ በአለም አቀፉ ትንታኔ ዘገባችንን መርጠን ተመልክተነዋል ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ አለም አሁን ከሚንጊዜውን በላይ ወደ ኒኩለር ጦርነት አዘቅት ልትም ዘገዘግ ከእሳቱን ባህር ልትወረወር ከመቀመቁ አፋፍ ላይ ቆማለች ነው የሚባለው ይህች አለም አንዱ ተነስቶ ከአውሮፓውያኑ 962 የኪዩባ የኒኩለር ጥፋት በኋላ የመጀመሪያው የጥፋትና የቁጣ ቀን ቀርቦባታል ሲል ሌላው ተነስቶ ደግሞ የለም የአሁኑ ወቅታዊ ሁኔታዋ አለም እንደ አሁን የጥፋት እሳት የነደደባት ጊዜ የለም ይላል ምንም ተባለ ምንም ግን ዛሬ አለም ከመፋቂያው እስከ መጋረፊያ ለንጋው ይታያል ከተባለ በኒኩለር መሳሪያ የኋላ ደጀንነት ሆኗል ነው የሚባለው በእርግጥም መላውን የሰው ዘር ቢሉ ህያውያን ፍጥረታት ቢሉ የዘመናዊውን ስልጣኔ እንደ ሻማ ብርሃን በቅጽበት አጥፍቶ የምድሪቱን ቀሪና በድን አካል በእሳት አሲድ ወዲያም በኬሚካል አርር እንዲሁም በመርዝ ቆልቶና ቀቅሎ የሚተፋ ነው ምዕራባያኑ በሚል ጥቅል መጠሪያ የሚነሱት ያንዶገን ጎራ ሰልፈኞች የሩሲያው ፕሬዚደንት ቪላዲሚር ፑቲን ሲበዛ ሀላፊነት የጎደለው ቢስነት አቋማቸው በዩክሬን ጦርነት የኒኩሌር ጦር መሳሪያ ተጠቀማለሁ ማለት ሀሳባቸውን ያነሳሉ የአሜሪካ ፖለቲከኞች ደግሞ ያንን በተናገሩበት ምላሳቸው የኒክለር ጦር መሳሪያ ለመጠቀም ሲዝቱ ሲፎክሩና ሲያስጠነቅቁ ይሰማል በአሜሪካ አብዛኛውን ህዝብ ስለ ኒክለር ጦርነትና ጥፋት ሳይሆን የሚያስበው እንዴት እንድናለን በሚል በመከላከያው ዘርፍ ጥልቅ ምርምር በማድረግ ስራ ተጠምዷል ነው የሚባለው በጦር መሳሪያ ሽቅድምድምና የጥፋት አዝማሚያ ሁሉ የሚያወግዙ መስለው ያወጡትን ህግ ሳይቀርጥሰውና ሰርዘው ሲወጡ ይታያል አሜሪካያኑ የአንቲዮር ዘገባ ይህንኑ ሲያጠ ሲያጠናክር በዚህ ረገድ እንዳብነት ሲል ፕሬዚደንት ጆርጅ ዳብሊው ቡሽ በአውሮፓውያኑ 202 አገራቸው ከፈረመችው የጸረ ባለስቲክ ሚሳይል ስምምነት ማስወጣታቸውን ፕሬዚደንት ዶናልድ ትራምፕ ደግሞ ሀገራቸውን ከፈረመችው የመካከለኛ ርቀት ተምዘግዛጊ ሚሳይል ሞከራ ስምምነት በአውሮፓውያኑ 2019 ማስወጣታቸውን ያነሳል የአንቲዮር ዘገባ ይላል እንኪያስ እኒያ ሁለቱ ፕሬዚደንቶች የጣሷቸው ሁለቱ ስምምነቶችና ፊርማቸው ባሉበት ተከብረው ይቆዩ ኖሮ የኒኩሌር ጦርነትን ስጋት በእጅጉ ይቀንሱት ነበር ነው ያለው አሜሪካ የአህጉር አቋራጭ ረዥም ርቀተም ዘግዛጊ አራት መቶ ሚሳይሎቿን በአምስት ግዛቶቿ የምድርን ከርስ ቦርቡራና አፈሙዛቸውን ቀብራ ወድራና ነጣጥራ መዘጋጀቷ ይነገራል እነዚያ የአሜሪካ ሚሳይሎች ታዲያ አሁን ላይ ሌላ ቀርቶ የጸጉር ዘለላ እንኳ ቢወድቅባቸው ምላ ጫቸው ተስቦ በቅጽበት እልቂት ይወልዳሉ የሚባለው ታዲያ እንዴት ነው አሜሪካ በምን ሞራሏ ነው ስለ ጦር መሳሪያ ቅነሳ የሚሆንሽ ቅድምድም ሩሲያን ይሁን ቻይናን የምታወግዘው ሲል ይህ አንቲወር ዘገባ ይጠይቃል አሜሪካውያን ዛሬ ላይ በፕሬዚደንታቸው ላይ ሰፊ ወቀሳ ይዘዋል ባለፈው መጋቢት 11 ባይደን በአደባባይ ንግግራቸው ለአሜሪካና ለመላው ዓለም ሲናገሩ ሀገራቸው አሜሪካና የሰሜን አትላንቲክ ጦር ቃል ኪዳን ኔቶ በዩክሬን ጉዳይ ከሩሲያ ጋር ወደ ጦርነት እንደማይገቡ ቃል መግባታቸው አይዘነጋም ምን ያደርጋል ታዲያ ይላሉ አሜሪካውያኑ ምን ያደርጋል የባይደን ቃል መግባት ሰባራ ነው መላሳቸው ከሩሲያ አላረፈም አስተዳደራቸው የጦር መሳሪያ ድጋፉን አላቆመም ይሄ ደግሞ ሄዶ ሄዶ አንድ ቀን ፑቲንን ሆዳስ ብሶ ያንድ ቁልፍ መጫን ብቻ የቀረውን ኒኩለራቸውን ሊያስተኩሳቸው ይችላል ፑቲን ያንን መርዘኛና መዘዘኛ መሳሪያ ተኮሱት ማለት ደግሞ ሲዘራ ልቂት ሲሰበሰብ ደግሞ ሞት መሆኑን የባይደን አስተዳደር አላስተዋለም ሲሉ የገዛ ዜጎቻቸው አሜሪካውያኑ ጥልቅ ይወቅሳሉ ያማርራሉ ፕሬዚደንት ጆ ባይደን በዚያ የመጋቢት 112022 መግለጫቸው አሜሪካና የሰሜን አትላንቲክ ጦር ኪዳን ድርጅት ኔቶ በዩክሬን መነሾ ከሩሲያ ጋር ወደ ጦርነት የሚገቡ ከሆነ ደግሞ ያ ጦርነት የሶስተኛ የዓለም ጦርነት እንጂ ሌላ አይደለም ማለታቸው አይዘነጋም በእርግጥ ግን ዛሬ ላይ አሜሪካና የጥላዋን ያህል የሚከተላት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ባለስልጣናት ሙሉ በሙሉ በዩክሬን ጦርነት ተሳትፏቸው በግልጥ እየታየ ነው ዩክሬን በኔቶ አባል ሀገራት ኃይሎች ደረጃ ስልጠና እያገኘች በአሜሪካና በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የጦር መሳሪያ ሩሲያን እየወጋቻት ነው በዚሁ ሰሞን ጥቅምት 52022 2022 የአውሮፓውያኑ የሩሲያ የጸጥታ ምክር ቤት ኃላፊ ኒቆላይ ፓትሩሼቭ በሰጡት ለዘብ ያለ ነገር ግን ደግሞ ቃላቶቻቸው በሙሉ ከእሳቱም ከበረዶውም የሆኑ መግለጫቸው አሁን ሩሲያ በዩክሬን አሰሳዋና ትጥቅ የማስፈታት ዘመቻዋ ከአሜሪካና ከኔቶ ጋር እየተዋጋች ነው ሲሉ የቀኝ አይናቸውን የስላች እያዩ አሳይተዋል ዛሬ ደግሞ የሩሲያ ያው ፕሬዚደንት ቪላዲሚር ቪላዲሚሮቪች ፑቲን እንዲህ አሏት አለምን ሀገሬ ሩሲያ አሉ ፑቲን እንደ ስለት የሚቆርጥ ምላሳቸውን ከእሳት ምድጃ በላይ የጋለ ከንፈራቸውን እያባበሱ ሩሲያ የኒክሌር ጦር መሳሪያ አላት አሁን ታዲያ እነርሱን ልትጠቀማቸው ጣጣዋን ጨርሳለች ግን ያ የሚሆነው አሉ ፑቲን ያ የሚሆነው እኛን አሉ ራሳቸውና ሀገራቸውን ሩሲያን ማለታቸው ነው ለህልውናችን ጠንቅና ስጋት መስሎ ሲታየንና ሲሰማን ያኔ በየትኛውም ቅጽበት እንተኩሰዋለን አዎ አሉ ደገሙና ፑቲን ያኔ ሀያላኑ ቢሉ ጠቢባኑ አድበው ይቀመጣሉ ሲሉ የብርጭቆ ውሃቸውን ተጎንጭተዋል ሩሲያ የኒክለር ጦር መሳሪያን ስትጠቀመው ደግሞ የመጀመሪያው መረቅ እፍታውን የሚቀምሱት አሜሪካ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶና ብሪ ብሪታንያ መሆናቸውን ከዚያም በሂደት ጉዳዩ እንደሚቀጥል የሀገሪቱ ባለስልጣናት በተደጋጋሚ ማስጠንቀቃቸው አይዘነጋም ይሄ አሜሪካው ፕሬዚደንት ጆሴፍ ሮቢነት ባይደንም ባለፈው ጥቅምት 6 2022 የአውሮፓውያኑ በሰጡት ማብራሪያ ፑቲን ቀልዳ ያውቅም የኒክለር ጦር መሳሪያውን ይጠቀመዋል ነው ያሉት ባይደን ያንን ቢሉም ፑቲንም የኒክለር ጦር መሳሪያቸውን ለመጠቀም መሬቱን ቆንጥጠው ቢይዙም ታዲያ ግን ጉዳዩም ይሁን ግዳዩ መች ሆን የሚወድቀው የሚለው ነገር በመርዝ እንደታሸቋንጣ በድፍን አለም እየተላመጠ ነው ሩሲያ የኒኩሌር ጦር መሳሪያውን የመጠቀሟ ነገር ብዙዎች እንደሚስማሙበት ሳይታለም የተፈታ ነው በተለይም ደግሞ በዚሁ የሩሲያ የቁጣና የጥፋት በትር የአሜሪካና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የኔቶ ህልና በዘለላ ክር ላይ እንደተንጠለጠለ የሸክላ ቃውሃ ስለመሆኑም ብዙዎች ይገልጡታል የአሜሪካ አጋምቱና ቁልፍ ቁልፍ ሹማምንት በተለይም የሀገሪቱ የማዕከላዊ የስለላ ተቋም ሲአይኤ ዳይሬክተር ዊሊያም በርንስ የብሔራዊ የደህንነት ዳይሬክተሯ አቭሪል ሀይነስ ና የመከላከያ የደህንነት ወይም ዲአይኤ ሌፍትናንት ጀነራል ስኮት ባሪየር ይህንን የፑቲንን ዛቻና አደጋውን ሁሉ የምንጋፈጠው ቀድሞ ነገር በቀላሉ የማናየው ደግሞ የማይቀር ነው ሲሉ ስጋታቸውና ጭንቀታቸውን ያጋራሉ አሁን የአሜሪካ ህዝብና ሹማምንት እጅጉን ያሳሰባቸው ጉዳይ ደግሞ የጦር መሳሪያሽ ቅድምድሙና የማስወገዱን ስምምነት መፍረስና ለዚያ ስምምነት ያለመገዛት ጉዳይ ነው የአሜሪካው የመከላከያ ሚኒስትር ሎይድ ኦስቲን በቅርቡ በሰጡት መግለጫ የምዕራባያኑ መንግስታት ዋናው ግብና የመጨረሻ ስሌት የሩሲያን መንግስት ምንም ወታደራዊ አቅም እንዳይኖረው አልፈስፍሶ ለማስተኛት መሆኑን መግለጣቸው አይዘነጋም አሜሪካና አጋሮቿ በተለይም ኔቶ በዚያ መልኩ ሩሲያን ለማዳከም የሚቃረቡ ከሆነ ደግሞ ይህ ሩሲያዊ የቁርጥቀል ልጅ ፑቲን ገድሎ ብቻ የማያበቃውን አለምን የሚያጠፋ የጦር መሳሪያ መላጭ ስቡትና ይገላግሉታል ይገላገሉታል ይላል ይህ ዘገባ ይህ አሜሪካ ኮንግረስ በ24ተኛው ወር ስብሰባው የ40 ቢሊዮን ዶላር ድጋፍ ለዩክሬን ማጽደቁን የኒውዮርክ ታይምስ ዘገባ በጊዜውም ቀናት አልፈው ዛሬ ላይም እሳትን ማናፈር ሲል ይገልጠዋል አለምን በቅጽበት ሾጥ አድርጎ የሚጥላት እፍ ያለ የሰይፍ ስለት ከአንገቷ ያወጣው ጉዳይ በዋናነት ይላሉ አሜሪካውያን በርካቶቹ የአሜሪካ መራሹ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ኃይሎች ከሩሲያ ድንበር ባሉት አገራት ወይም ወደ ምስራቅ አውሮፓ የባልካን ቀጠና የመስፋፋት ጉዳይ ነው ይላሉ ባይደን ከዚሁ ግብራቸው ይሁን ከምላሳቸው ካልተቆጠቡ በስተቀር ሀገራችን እንድትወድም አሜሪካውያንም በሙሉ እንድንጠፋ ያስፈርዱብናል ሲሉ አሜሪካውያኑ በፕሬዚደንት ታቸው ጆ ባይደን ላይ ጥርሳቸውን ነክሰዋል የቀላይናቸውን አፍጥጠዋል ከተጀመረ 232 ቀናትን ባስቆጠረው የሩሲያና ዩክሬን ጦርነት ዘግናኝ እልቂትና ደም መፋሰስ የመሰረተ ልማት ውድመትና ስደት ከሁለቱ ሀገራት ከሩሲያና ዩክሬን ጦርነት ባለፈም የበርካቶች ጣልቃ ገብነት ረሃብና የኃይል እጥረት የዓለምን የምጣኔ ሀብት እንደ ገንቦ ዘንበል ከማለቱ ተንጠፍጥፎ እንዲያልቅ አብቅቶታል በተለይም ደግሞ ባለፉት ሁለት ቀናት ሩሲያ ከክራይሚያ ድልድይ የፈንጂ ጥቃት በኋላ የዩክሬንን 30 በመቶ የመሰረተ ልማት ማውደሟን የተነገረው። ይህንን ደግሞ ሲኤንኤን የዩክሬኑን የኢነርጂ ሚኒስትር ሄርማን ሁሉስቼንኮን እማኝ ጠርቶኔ ዘገባውን ያሰራጨው ሲል የሪያው ተርስ ዘገባ ያትታል ይህ ሩሲያ የፌዴራሉ የጸጥታ አካላት ታዲያ ከክራይሚያ ድልድይ የፈንጂ ጥቃት ጋር በተያያዘ ስምንት ሰዎችን ይዘው አስረዋልን የተባለው በክራይሚያ ድልድይ ላይ የተቃጣውን የፈንጂ ጥቃት በዋናነት ያቀነባበሩትና የመሩትም ጭምር የዩክሬን መ አካላት የደህንነት ሰዎች በተለይም ዳይሬክተሩ ኪሪሎ ቡዳኖቭ መሆናቸውን የሩሲያ ባለስልጣናት ይገልጣሉ የሩሲያ ኃይሎች ከዚያ የክራይሚያ ድልድይ የፈንጂ ጥቃት በኋላ በሩሲያ በርካታ ከተሞች ዋና ከተማዋን ኪቭን ይዞ በአስር ሌሎች ከተሞች ላይ የክሩዝ ሚሳይል እርሳስና የአውሮፕላን ቦምብ ናዳዎች ማውረዱ በዩክሬን መሪዎች ዘንድ በተለይም በፕሬዚደንቱ ቮሎዶሚር ዘለንስኪ አንደበት ሲገለጥ ፑቲን ዩክሬንና ዩክሬናውያንን ከምድረገጽ ሊያጠፏት ነው የሚል ትርጓሚ አሰጥቷል ይህ በአንዴህ እንዳለ በሩሲያና በዩክሬን ጦርነት ፑቲን በምንም መንገድ ቢሆን የኒኩሌር ጦር መሳሪያ ይጠቀማሉ ብለው እንደማያምኑ የአሜሪካው ፕሬዚደንት ጆሴፍ ሮቢነት ባይደን ዛሬ አስታውቀዋል ይህ ንግግራቸው ታዲያ ባይደንን በብዙዎች ዘንድ ራስ ሁለት ምላስ አሰኝቶ እንዲብ ጠለጠሉ ማብቀቷቸዋል በቅርቡ ባይደን ፑቲን የኒኩሌር ጦር መሳሪያውን እንደሚጠቀማው ቃለው ሰውየው አለምኑ ዳር ማጌዶን ከቷታል ሲሉ ከሰጡት የባለፈው ሳምንት ንግግራቸው ጋር በእጅጉ የሚጣረስ ቃላቸውን ሰጥተዋል ዛሬ በዚያ ንግግራቸው ደግሞ የፈረንሳ የፈረንሳው ፕሬዚደንት ኢማኑኤል ማክሮን በዕድሜ ከደከመ ሰው የሚጠበቅ ንግግር በሚል መወረፋቸውና ከገዛ ሀገራቸው የቀድሞ ጎምቱ ጎምቱ ባለሥልጣናት ከዶናልድ ትራምፕ እና ከማይክ ፖምፒዮ ልብ የሚያጠፋና ዙሮ የሚደፋ ትችትና ዘለፋ እንደወረደባቸው ይታወሳል ባይደን ዛሬ መልሰው ፑቲን የኒኩለር ጦር መሳሪያ ይጠቀማል ብያላምንም የሚል አስተያየት ያሰጣቸው ግን ምን እንዲሆን አልታወቀም ይሄ አሜሪካው ፕሬዚደንት ጆ ባይደን ለዩክሬን ለመስጠት ቃል የገቡትን የአየር መከላከያ የሚያደርሱት ተራራ መርከቦች እየተ ያልተጣደፉ መሆናቸውን ይህ አሜሪካ የመከላከያ መስሪያ ቤት ፔንታጎን ዛሬ ገልጧል አሜሪካ አሁን ለዩክሬን የምትልካቸው የአየር መከላከያዎች ሁለት መሆናቸውም ነው የተገለጠው ይህ የሩሲያ መሪዎች በቃላት ሽብራቸው አለምን አደንዝዘዋታል ሁለቱ መንግስታት አለምን ከዚህ ድንዛዜዋ ያነቋት ወይስ ጨርሶ ያንቋት አንድ ነገር ግን ባይናገሩትም ባይገልጡትም በገሃድ ወጥቶ እየታየ ነው ጥፋት ወይም እልቂት ሆን ይላሉ የሩሲያ ጎምቷ ና ታላላቅ ሰዎች አሁን የሩሲያው ፕሬዚደንት ደንት ቪላዲሚር ፑቲን በጥይት እንደቆሰለ ግስላ ሰራ ካላታቸው የልህሳት ለብሷል ምላሳቸው ቢሉ እጃቸው ለከፋ በቀል ተሰናድቷል ይህ ድፍን ምዕራባያኑ ፖለቲከኞች ከእጃቸው ይሁን ከምላሳቸው አደብ ይገዙ ይበጃቸዋል ሲሉ በሩሲያ ታዋቂው ደራሲ ፕሮፌሰር ማርክ ጋሊዮት ያስጠነቅቃሉ ዘ ዲፌንስ ፖስትን ባወጣው ዘገባው የሩሲያው ፕሬዚደንት ቪላድሚር ፑቲን እንዲህ አሉ ነ ያለው ከእንግዲህ ዩክሬን ይሏት አገር እንደ ሰዶም ምድር በእሳት ውርጅብኝ ትገረፋለች ዩክሬንን ከጥቃት ለመገላገል ከቶ መልስ ለማግኘት ካልተቻለ የሚቀርቀርቶ የሚቀንስ አይደለም የአሸባሪዎች ጥቃት በሩሲያ ህልውና ላይ ከተቃጣ ከዚህ በኋላ የምንጠብቀው ነገር የለምና እሳት ይዞ ለመጣ አመድ እንደሚተርፈውና ሳየዋለን ሲሉ በሀገሪቱ የጸጥታ ምክር ቤት ስብሰባ ላይ ተገኝተው ፑቲን አብራርተዋል ፑቲንን በጥይት እንደ ተጨረፈ ግስላ ላያም ነብር ያደረጋቸው ደግሞ ባለፈው ቅዳሜ በክራይሚያ ድልድይ ላይ የተፈጸመው ከባድ የቦምብ ጥቃት ነው ፑቲን በአሜሪካ ምላስና ማሸት ተማምና በሩሲያ ላይ ጥቃትና መሳለቅ የጀመረችውን ዩክሬንን በረዥም ርቀት ተምዘግዛጊ ፕሬሴሽን ሚሳይሎች በዩክሬን ወታደራይዞችና የመሳሪያ ማከማቻ ቦታዎች እየታሰሱ ተደብድበዋል የሩሲያ የመከላከያ ሚኒስቴር በበኩሉ ባወጣው መግለጫ በዩክሬን የታቀዱትና የታለመላቸው ኢላማዎች ሁሉ በተገቢው መመታታቸውን በኩራት ገልጧል ፑቲን እንደተናገሩት ዩክሬን ከሩሲያ ወደ ቱርክ በጥቁር ባህር ስር የሚያልፈውን የቱርክ ስትሪም የጋዝ መስመር ለመምታት ከሩሲያ ምድር 85 ኪሎ ሜትር ዘልቃ ገብታ ሶስት ሮኬቶችን ማስወንጨፏን ገልጠዋል ይህ አዣንስ ፍራንስ ፕሬሱ ጋዜጠኛ በሰጠው የአይን ማኝነት ቃሉም የዩክሬኗ ና ከተማ ኪቭ ከባለፈው ሰኔወር ወዲህ ያላየችውም ያላሰበችውም እሳትና አሲድ ወርዶባታል ነው ያለው ይህ ቀድሞው የሩሲያው ፕሬዚደንት ዲሚትሪ ሜድቬዴቭ በበኩላቸው በሰጡት ማብራሪያ የአሁኑ ጥቃት በዩክሬን ያለውን አገዛዝ ነቅሎ ለማጥፋት የማጥፊያው የመጀመሪያ ጥቃት መሆኑን ገልጠዋል ሩሲያ በመላው ዩክሬን ከባድ የበቀል ጥቃቷን አጠናክራ ቀጥላለች በሌላም ዜና የቤላሩሱ ፕሬዚደንት አሌክሳንደር ሉካሼንኮ ከሩሲያ ጦር ኃይል ጋር የተጣመረ ኃይላቸውን በተጠንቀቅ ማቆማቸውን አስታውቀዋል ትናንት አመሻሽ ላይ ሉካሼንኮ በሰጡት ማብራሪያ ሀገራችን ቤላሩስ ከዩክሬንና ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የወረራ ስጋት አለባት ነው ያሉት እናም አሉ ፕሬዚደንቱ አንድ ሺ ወታደሮች ሌት ከቀን ያለፋት አረፍት በጥፍራቸው ቆመው ትእዛዝ የሚጠብቁ አሰናድተናል ማለታቸውን የቤላሩሶ የዜና ተቋም በልታ ዘግቧል የኒውዮርክ ታይምስ ጋዜጠኛ አንድሩ ሂጊንስ ባሰራጨው ዘገባው ቤላሩስ ጦሯን ወደ ዩክሬን ለመራክ ተዘጋጅታለች ነው ያለው ሎካሸንኮ ና ፑቲን ባለፈው ሳምንት መጨረሻ ቀናት በቅዱስ ፒተርስበርግ ከተማ ተገናኝተው አፍላፍ ገጥመው መምከራቸውን የተሰማው አልጀዚራ በወጣው መረጃው ደግሞ የአሜሪካው ፕሬዚደንት ጆ ባይደን የአየር መከላከያቸውን ለዩክሬን ለመስጠት ቃል መግባታቸውን ያሳያል የሩሲያ ጥቃት በተጠናከረበት በዚህ ዩክሬን ከቡድን ሰባት አባል ሀገራት የተጨማሪ ወታደራዊ ድጋፍ ለማግኘት ጥያቄ አቅርባለች። የዩክሬን ዋና ከተማ ኪቭ በሩሲያ የረዥም ርቀት ተምዘግዛጊና የጦር አውሮፕላኖች ክፉኛ መደብደቧን ተቀጥሎ የአሜሪካው ፕሬዚደንት ጆ ባይደን ለዩክሬኖቻቸው ቮሎዲሚር ዘለንስኪ የዘመናዊና የተራቀቁ የሚይሳል መከላከያ ሊሰጧቸው ቃል ገብተውላቸዋልን የተባለው ባይደን ለቮሎዶሚር ዘለንስኪ ደውለው ይህንን ያሏቸው የቡድን ሰባት ተባል ሀገራት ለዩክሬን ድጋፋቸውን በሚያደርጉበት መንገድ ላይ ለመምከር አስቸኳይ ጉባኤ ከተቀመጡበት መሆኑም የተገለጠው ሩሲያ በበኩሏ የዩክሬንን የአየር መከላከያ ሙሉ በሙሉ ድራሹን ለማጥፋት ርጣ መነሳቷን ትገልጣለች አሜሪካ በበኩሏ ለዩክሬን ባልተገደበ ወታደራዊ ድጋፏ ጦርነቱ ከተጀመረ ጊዜ አንስቶ ለዩክሬን ከ 168 ቢሊዮን ዶላር በላይ መከስከሷ ይነገራል በሌላም ዜና 193 አባል ሀገራት ያሉት የተባበሩት መንግስታት ድርጅት አስቸኳይ ስብሰባ ጠርቶ ሩሲያ በዩክሬን አራት ግዛቶች ላይ ባደረገችው የህዝብ ውሳኔና የመጠቅለል ጉዳይ መምከሩና ማውገዙን የተሰማው በተባበሩት መንግስታት ድርጅት የዩክሬኑ አምባሳደር ሰርጊ ኪስሊሲያ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የሩሲያ ሽብርተ ከፍተኛ መንግስት ንጹሐን ዜጎችን እየፈጀ ነውና ይሄ ቤታ እንዲበለን ማለታቸው ይታወሳል ይህ በእንዲህ እንዳለ የሩሲያው ፕሬዚደንት ቪላዲሚር ፑቲን የመፈንቅለ ስጋት ረፍት ነስቷቸኋል የሚባለው እንደ ላቲን ታይምስ ሰፊ ዘገባ ይህ ኃይላቸው በከፍተኛ ተጠንቀቅ በቆመበት በዚህ ወቅት የሩሲያው ፕሬዚደንት ቪላዲሚር ፑቲን ምናልባትም የመፈንቅለ ሞከራ ሊደረግ ይችላል በሚል ስጋት የሀገሪቱን ብሔራዊ ዘብ ኃይል በእጥፍ ድርብ በጥብቅ ጥበቃ ማስደፈጣቸው ተገልጧል ኦዶን በሚል ስያሜ የተሰጠው የሩሲያ ብሔራዊ ዘብ ኃይል በዋና ከተማዋ ሞስኮው ከህዝቡ መሳ ለመሳ ሆኖ በከፍተኛ ቅኝት ላይ መሆኑን የዩክሬን የደህንነት ተቋማትም ይገልጣሉ ዘሰን ባሰራጨው ዘገባው የኦዶ ልዩ የጥበቀ ኃይል በሩሲያ የውስጥ ጉዳይ በፕሬዚደንቱ የሚታዘዝና በሜጀር ጀነራል ኒቆላይ ኩዝኔስቶቭ የሚመራ 18ሺ ሰዓት የላሱ ኃይሎችን የያዘ እዝ ነው ክሬምሊን ትናንት አመሻሹን ባወጣው የማስጠንቀቂያ አቋሙ ደግሞ በዩክሬን ጉዳይ ጣልቃ የገቡት አሜሪካና የአውሮፓ አጋሮቿ የአጻፋ የበቃል መርዝ ይጋቷታል ሲል ወዮላትን ያለው የሩሲያው ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያፍኮቭ ከተቀመጡበት ወንበር ወደፊት ወደ ኋላ እየተናጡ በሰጡት መግለጫ ደግሞ ሞስኮው በአሜሪካና በአውሮፓ አባሮቿ ላይ የማያዳግም የበቀል እሳቷን ታነድባቸዋለች ሲሉን ያስጠነቀቁት ትንታኔ ዘገባውን ስናዘጋጅ በዋቢነት አናዶሉን ሲቤስ ኒውስን ሲኤንኤንን ኒውስዊክ ና ዘዊክን ተጠቅመናል